ውድ ተመልካቾቻችን ባለፈው ሳምንት የታችንን የኤደን ተክሌን አስደናቂ የህይወት ምስክርነት ማስተላለፍ መጀመራችን ይታወሳል። ኤደን በህመም ከመያዟ በፊት ያለውን ታሪኳንና እንዴት በከፍተኛ ህመም እንደተያዘች እንዲሁም እንዴት ወደ ጽዮን ቤተክርስቲያን በመምጣቷ ምክንያት
በወቅቱ ለኮንፈረንስ ከአዲስ አበባ መጥቶ የነበረው ፓስተር ዳዊት ሞላልኝ በእግዚአብሔር መንፈስ ምሪት እንዴት ነጥሎ እንደጸለየላት ተመልክተናል። ዛሬ ደግሞ የሚቀጥለውን ሁለተኛ ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ። ተቀበሉኝ ሆስፒታል እና ይሄ በእውነቱ በጣም ትልቅ ታሪክ ነው። እግዚአብሔር መቼስ አንቺ እንዴት አርጎ በልጅነት ሊያሳድግሽና እንዴት አርጎ እንደተቀበለሽ የሚገርም ታሪክ ነው ያለሽና ሆስፒታልም ከገባሽ በኋላ ከዚህ ቀደም አንድ ጊዜ አጫውተሽኛል። ከገባሽ በኋላ እዛ ራሱ የገጠመሽ በተለይ በቃ በጣም ታመሻል ራስሽን አታቂም በተባለ ጊዜ የምታዩ ነገር ነበር። እንዲሁም ደግሞ ሰው መጥቶ ጸልዮልሽ ነበር። እንዴት ነበር እነሱ ሁኔታዎች? ጌታ በእግዚአብሔር ቤትና በአለም በነበርኩበት ጊዜ ያጋጠመኝን ነግሬያለሁ። እሺ። ሲድኒ ለኢቭ ነው። ይሄ እንግዲህ ከህመምሽ በፊት ማለት ነው? በፊት ነው። ከህመምሽ በፊት? አዎ። ኢቭ የኒው ኢየር ኢቭ ሊከበር ጓደኞቼ የሴትና የወንድ ጓደኞቼ ሲድኒ ሄደዋል። እኔም ትኬት ቆረጥኩ። በቃ እየተደዋወለ ልጨፈርለት ነው ምናምን እያልን። እሺ። ማታ የበዓል ጭፈራ ታረጉ ነው? እኔ ለመጨፈር ነው ሲድኒ የሚሄደው። ከዛ ኮኒ ትደውልልኛለች ማታ ላይ እና ሲድኒ እንደሚሄድ ስነግራት እኔም እኮ ሲድኒ ሄዳለሁ ከጴንጤ የምቀርባት እሷን። እሺ። እና ደወለችልኝ። ለካ ዳትስ ዲቫይን አፖይንትመንት ከእግዚአብሔር ጋር እኔ አላወቅኩም። እዛ ስትደውልልኝ እንደምሄድ ነገርኳት። እሷ ከኔ ቀደም ብላ ነው ሄደችው። ሲድኒ ኤርፖርት ስደርስ ላጌጅሽ ከአንድ ሰዓት በኋላ ነው የሚመጣ ተባልኩ። የሁሉ ሰው መጥቶ የእኔ ብቻ አንድ። ከዛ ኦኬ ብዬ ቁጭ ብዬ ስልኬን ኦን ሳረግ ጓደኛዬ ኤርፖርት ድሮፕ ያደረገኝ መኪናው መንገድ ላይ ቆመበት። ስልክ ተደወለልኝ። እኔ ማቀው ልጅ አለ ፖሊስ ሂድና አግዘው ብዬ እዛ ሆኜ ወደሱ ሄደለት። ከአንድ ሰዓት በኋላ ለእንትን ላጌጅ ተሰጠኝ። ጓደኞቼ ጋር ሁሉም ጋር ስደውል ማንም ግማሹ አጥፍቷል ግማሾች አያነሱ። ጭፈራ ቤት አድረው ነው ኦቨስሊ የታወቀ ነገር ነው ተኝተዋል። በዛ ቅስፈት ይመስላል ኮኒ ደወለች። ኮኒ ደወለች እና ኤድዬ የት ደረሽ? ባክሽ አሁን እዚህ ኤርፖርት ነኝ ጓደኞቼ ማያነሱ በቃ መጣ። እኔ እዚህ ነኝ መሰለኝ እንደኛ አስፈር ነኝ መሰለኝ። የምትመጣው በጣም ሩቅ ኦኬ። እና ሀፈናወር ምናምን ፈጀባት እስከተመጣ። በዛ ደግሞ ማከል ጓደኞቼ ደወሉ። አንደኛው እዚህ እዛ ሲድኒ ያለው ሀገሩን በደንብ ስለሚያውቅ በቃ የት ነው ያለችው ኮኒ? ለምንድነው ኮኒ ጋር የምትሄጂ? አይ እየመጣች ስለሆነ እሷ አላገኛትና ማታ ደግሞ እቅርብ ነው የመሰለኝ ማታ ደግሞ እናንተን አገኛችኋል ምናምን ነገር። እሺ እነሱ ሲደውሉላት ያለችበትን ቦታ እየመጣች በቃ እንደዚህ ቦታ ጠብቂን ሩቅ ነው እና እኛ እንምጣና እሷ ያለችበት እናድርስሽ ተባለ። መጡ ጓደኞቼ ሻንጣዬን አስገባው ምናምን እኔ ከኋላ ነኝ። እየተሳሳቅን ስንሄድ ኃይለኛ አክሲደንት አልተገጨ እንትን መኪናው ከመኪና ጋር አልተጋጨም። በቃ ቆሞ ነው እንደዚህ ቆሞ ነው ያስቆመው እና የኔ ቤልት እንደዚህ ተፈቶ እነሱ ላይ ነኝ። እኔ እኮ ምንም ሳልጎዳ ምናምን ነገር እነሱ ምንም ሳይጎዱ ዋሌቴ ብር የያዘው ዋሌቴ እዛ ወንበር ውስጥ ተቀርቅሯል። አላየሁትም። በቃ እያወራው ምናምን ነገር ኮኒ ተገናኘን። እነ ኮኒ ወሰዱኝ። ሲወስዱኝ ለጓደኞቼ ልደውል ክሬዲት የለኝም አለቀ። እሺ ቦርሳ ሲፈለግ የለም ቦርሳው። እነሱ ያሉበት ድሮፕ አድርጉኝ በጣም የትና የት። እሺ ኮንዬ እንትን ሲድኒ መጣሁ አትበይ። እሺ ገጠር ነኝ። እሷ ትስቃለች። ቸርች ወሰዱኝ። ቸርች ቸርች ለሌላ ፕሮግራም የሽራው ቸርች። እሺ ቸርች ሲሄድ የትኛው ምን አይነት ቦርና ጌና አይደል? ኦኬ ያው እሺ እዛ ሄድ በቃ ቁጭ አልኩ። መጣን ወደ ቤት ጠዋት። እኔ ተስፋ አድርጌያለሁ ሊሄድ ሲድኒ አገሩን ያቀዋል ምናምን የተባለው ልጅ ስራ ተደውሎለት የግድ ስራ መግባት አለበት። ማናቸው መጥተው እኔ ሊወስዱኝ አይችሉ። ትራንስፖርት በጣም ሩቅና ሩቅ ነው። እነ ኮኒ ደግሞ የግድ ቸርች መሄድ አለባቸው ማግስቱ። አረ ላንች ታይም ነው የሚሄደው። በቃ ግራ
እቤት እንዳልቀር ምን ስራ? እሺ በቃ የሆነ ስርስር ያለ ነገር ነው። ቸርቾስ ኮኒ ትስቃለች ወይ? የጌታ ስራ በጣም ነው ያሳቃል። አትሳቂ፣ እነሱ የሚቆጣታል እና ያለምዬ እንዴ እንደዚህ ተበሳጭታ እሷ እንዴት ትቻለው? በቃ የገርሟታል። እኔ አብዳለሁ፣ እሷ ትስቃለች። ከዛ ቸርች ሄድን። ቸርች ስንሄድ ሊዘምሩ ፊት ለፊት ሲሄዱ ባክሽ እግዚአብሔር በግድ አምልኩኝ ነው እንዴ የሚለው ምናምን ብዬ ተቀመጥኩ። እሺ ኮኒ አመታ ህፃን ሰጠችኝ። እሺ ለህፃኑ እኔ ቲኬት ቆርጬ የመጣሁት ለካ ቤቢ ሲተር ነው ምናምን እያልኩ ነግረዋል። ዘምረው ሲጨርሱ ወደ እኔ መጡና መድረክ ላይ የሆነ ልጅ በአመት አንድ ጊዜ የእግዚአብሔርን ቃል ጽፈን እንደዚህ ጠቅልለን ጌታ የሚሰጠን ቃል እና እንደዚህ ሲያመጡ እኔ ኦኬ ስም ብዬ ሳነሳ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ኮኒ አየሽ እንዴት ጌታ እንደሚወድሽ። ስሚ አንቺንም ጌታሽንም አልፈልግም። አንቺ ጸልየሽ ነው እዚህ ያመጣሽ። ግን ለምን መጣው ግን አንቺ ጋር? ምን እሷ ትስቃለች። በቃ ጨረስን። ልጆች ማታ ወደ ሲቲ ወሰዱኝ። ክሬዲት የለኝም፣ ቦርሳሽም የለም፣ ምንም ነገር የለኝም። ወደ ሲቲ ወሰዱኝ ያለምዬና ኮኒ እንትን አትሊስት ፋየሩሊ እነሱን ማግኘት አልችልም ስልክ ስለሌለኝ በነ ኮኒ ያነሱን ማንም። ስለዚህ መገናኘት የለም እንደገና እዛ እንትን አይቼ ምናምን እንደምንም በቃ ተመልሼ በማግስቱ 6 PM ማታ ላይ ወደዚህ መምጣት ነበረብኝ። ጓደኞቼ ኤርፖርት ፒክ እንዳደረጉኝ ኤርፖርት መጥተው ዋሌቴን ሰጡኝ። እንዳታናግሩኝ ማንም ሰው እንዳ በቃ አያውቁኝ በዛ በሩ ዘግ ወደዚህ ተመለስኩ። አወሶ ዲስአፖይንት ግን በዛ መሀል ግን እግዚአብሔር አሁን ነው ሆስፒታል ስገባ ነው የገባኝ። ሆስፒታል ስትገቢ ነው የገባሽ? ምክንያቱም ወይ እነሱንም ልገላቸው ይችላለሁ። ላይክ እኔ ህልም አይቻለሁ። ከዛ በፊት ምን አይነት ህልም አየው? የህይወትና የሞት የተጻፈበት የትሬን ስቴሽን የሚመስል እዛ ላይ የእኔ ላይስን እንዳታሳያት የሚል ድምፅ ሲመጣ ድሌት ሆነ። የእኔ ቤት በኩል እንዳለ ላይ ፈልጌ ነው በግራ ነኝ ወይስ በ ከዛ ሌላ ድምፅ ሲመጣ የምትቆዩ ጊዜ ብዙ ስላልሆነ ቁረቢ እሚል። ይሄን ጓደኞቼ ሁሉ ነው የሚያውቁት። ሆስፒታል ስገባ እንዲያውም ያለቅሱ ነበር እምሞት ኦልሬዲ ዴይ ኖውስ። እና ያህልም እንዳየው በሶስተኛው ሳምንት ከጓደኞቼ ጋር ጫት ምናምን ነገር ነበር እነሱ ጋር ስንጫወት፣ ግማሾች ጭፈራ ቤት አንሄድም ሲሉ እኔ ሁለት ጓደኞቼ ወንድምና እህት ናቸው ሶስታችን ወደ ቻፕል ስትሪት ጭፈራ ቤት ስንገባ ድሮ የሚነግረኝ ጨፍሬ ስጨርስ ነው። እዚህ ደግሞ ገና ግሬ ሲገባ የአኖ ቢሎንግ ቱ ሄር በቃ ሳልስት የተቀመጥኩ ቁጭ አልኩ። እዚህ ቦታሽ አይደለም፣ እዚህ ቦታሽ አይደለም የሚለኝ እና ቁጭ አልኩ። ምንም ነገር እሱ ያቃለ እኔ በጣም ከባድ ነው ሲመጣ ሾክ ነው የሚያደርገኝ። እና ተቀመጥኩ። ከዛ ጓደኞቼ በጣም እንጆ ያደርጋሉ። እግዚአብሔርን ያወቁበት ቀን በምን ያኔ እኮ እንሂድ ሲሉኝ እምቢ ብላቸው እንደዚህ ባለ የበጣም እና ትንሽ ከተጫወቱ በኋላ እንሂድ እኔ ሊሄድ ነው አልኩ። ጓደኛዬ ጣጣ የላት ሂጅ ነው የምትል። ያኔ ወይኔ ልሞቱ ነበር እኔ ጋር ይዣቸው እንሂድ እንሂድ አብረን አተመቱ። እኔ ነበርኩ ድራይቭ ማድረግ ገና ላይሰንስ እንደተሰጠኝ ነው። ከኋላ ከየት መጣ ሳልለው ቻድስተን እንትን ዳገቱ ጋር ወደ ሰፈር እየሄድ ነው ከኋላ መታኝ። ፊቴ እንደዚህ ዞሮ እንትን ወደ ሲቲ ፊቴ ዞረ። እንዳሽከረከራችሁ መኪና አደጋ ሲመጣ እንዴት እንደ ማን እንደያዘው ምና ይሄ ኢትስ ሚሪክል። እና ጓደኛዬ በእኔ በኩል እኮ ነው የተመታው ትላለች። እኛ ግን እስከ ምንም ነገር የለ ጭረት እንኳን የለብንም። ፖሊስም ሲመጣ እንዴት ነው ነበር ብሬስ እንትን የሚያደርጉት። ስለዚህ ያንቺ ዴስቲኒ አሁን ያለው ዴስቲኔሽን እንዳይሳካ በየመሃል መንገድ ላይ ትግል ቢኖርብሽ እግዚአብሔርም በዚህ በኩል ይከታተልሻል።
ጣላትሽም ደግሞ በዛ በኩል የተከታተለ እንዲያውም አደጋን ግዜ ነው ታይነሽ ወደ ሁለት አደጋ ማለት ነው ሁለት ጊዜ ማለት ነው ሁለት ጊዜ አዎ ኤደን በእውነቱ በጣም የሚገርምና ትልቅ ምስክርነት ነው በእውነቱና እሺ ደሞ እንግዲህ አሁን ወደ ሆስፒታል ገባሽ እና ደሞ ህመምሽም እንግዲህ በእውነቱ በጣም ቀላል አይደለም ነግረሽኛል ህመሙ ሉፐስ የሚባል የኢሚዩን ሲስተምን የሚነካና የኢሚዩን ሲስተም ደግሞ ሰውነትሽን እንዲያጠቃ የሚያደርግ በጣም ከባድና ኮምፕሊኬትድ በሽታ እና እንደሆነ ለማወቅ ችለናልና እስቲ አድሚት ስትሆኝና ከሆንሽም በኋላ እዛ ያጋጠሙሽ ሁኔታዎች ምን ይመስላሉ? ሆስፒታል እንደገባው ወዲያውን የጠየቁኝ ላማ ፓንቸር እንደሰጠ እዚ ከአጥንት ውስጥ ሉኬድ ነው የሚያወጡት ከአጥንት ከዚ ከሁለሰረሰርን ባሉ ሄ ከዚ ስፓይናል ከስፓይናል ኮርድ ውስጥ እዛ ላይ እና አልሰጥም አልኳቸው አልሰጥም ያልኩበት ምክንያት ቃል መጣ ያኔ ማታ የሄማውስ መንገደኞች ይላል ተኝቺ ሆስፒታል ነው ሌሊት ላይ የሄማውስ መንገደኞች ሲ እንደዚህ ነቃውና ምንድን ነበር ያደረጉት የሄማውስ መንገደኞች ስለ ኢየሱስ ለኢየሱስ ይነግሩት ነበር እንግዳ መስሏቸው ኢየሱስ አንተ እናንተ አታቁ ምንድን ነው የምትነጋገሩ ሲላቸው ኢየሱስ አንተ በዚህ አልነበርከም እንዴ በዚህ በሱስ ቀን የነበረውን የእግዚአብሔር ሰው የእስራኤልን ይብርጃታል ያልነው አስገረፉት ሰቀሉት ምናምን ይያሉ ሲሄዱ እዛ ቤት አስገቡት አሁን ዲቴሉን አቀዋለ ዛኔ ብዙ አላቀው ቤት ካልገባ ሲሉት እሺ ብሎ ገባና እንትን ዳቦ ሲሰጡት ቆርሶ ሲሰጣቸው አይናቸው ተከፈተ ይላል ታስታውስ ከሆነ አይኔን ነው በጣም የሚያመኝና ቀንም ማታ መነጸርና ማረቀው ከዛ ደግሞ ቤቱ ጨለማ ታስተሳላለህ እንደዛ ነበር መነጸር ያለ መነጸር ምንም ትንሽ ነገር ብርሃን በቃ ያመኛና በር ላይ ወጥተው ዶክተሮች ሲነጋገሩ ሰማዋቸው ይሄ ላማ ፓንቸር ካልሰጠች ወይ ብላይንድ ነው የምትሆነው ወይ ሜንታል ኢልነስ በቃ ጭንቅላቷን ትለቃለች ምናምን ሲሉ ከአጥንቱ አንድ አይጎድልም ቢለሚል ደግሞ ሌላ ቃል መጣ ከአጥንት አይጎልም አሁን እንት ስለው ስለ ክርስቶስ መስቀል ነው በቀኝና በግራ የተሰቀሉ ሰዎች አሉ because ኢየሱስ ህይወትና ተሳይ እኔ ነኝ ስላለ ኢየሱስ ባለበት ቦታ ሞት የለም ስለዚህ እሱ ሲሞት ሰንበት ሊገባ ስለነበረ እግራቸውን ቆርጠን እናውርድ ተባለና የሁለቱን እግር ቆርጠው ሲያወዱ ወደ ኢየሱስ ሲመጡ ኦሬዲ ሞቷል ስለዛ ነው የሚናገረው እኔ ስለኔ ነው መሰለኝ ሄሬማ ነው ላንቺ እንደ መልእክት ሆኖ ነው የመጣው ትክክል ነው እግዚአብሔር ማሰራር ነው ትክክል ነው ላማ ፓንቸር አልሰጥም ከዛ ኦኬ አልጋውን ስለምንፈልገው ሞቴል ነው ምናምን እዛኛው ቤት ታስታውሳለህ ሁለት ሳምንት የተሰቃየውበት ምሳ ላይ አሹ ነጥልሽ እነ ሲስተር ጓደኞቼ በጣም ብዙ ሰው ነው የሚመጣው እነሱ ያበሉኛል ጠዋት ላይ ግን ነርስ አያግዝህ ምክንያቱም እጅሽም መንቀሳቀስ ስለማይችል በራስሽ መብላት አትችልም በስቲክ አይደለ ሲሄድ ፍሪጅ ከፍቼ ምናምን በጣም ኃይሌ ደክሟል ኦልሬዲ እና በጣም ሃርድ ነበር እዛ ቤት እዛ ተኝቼ እንቅልፌ ህልም አያለሁ ህልሙ ምን ነበር መሰለ ሜቢ የስምንት የዘጠኝ አመት ልጅ በሆን ነው ማዘር ከሁሉም ልጆቹ አቀስቅሳ እኔን ተወስደኛለች ወደ ቸርች እሁድ ቀን ነው እና እዚህ መሬት ላይ በእግሯ ስራ አስቀምጣኝ ዳቦ ሰጣኝ ቁርባን ነበረ ቁርቤ ዳቦ ሰጣኝ ቄሱ ያነባሉ የሚያነቡት አሁን ነው ማቀው እንትኑን ጥቅሱን ብቻ ነው ቁጥሩን አሁን ነው መዝሙር 23 እግዚአብሔር እረኛዬ ነው በለመለመ መስክ ያሳርፈኛል በረፍት ውሃ ዘንድ ይመራኛል ነፍሴን ስለ ስሙ መለሳት በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም አንተ ከኔ ጋር ነህ የሚል እዛ ላይ ስደርስ ነቃው እሺ ስነቃ ድምጽ ሰማሁ ከመጋረጃው ውጪ ጨለማ ስለሆነ ማን እንደሆነ አላውቅም አይ ስለተኛች ቀስ ብለን ጸልየንላት እንሂድ የሚል ድምጽ ሰማሁ ማን ንግቡን እሺ ሲመጡ ፓስተር ዘላለምና ሰለሞን ናቸው እሺ
እዛ እክስቲያ ፓስተር እክስቲያብረኛ የለም ብላብን ከንቀፌ እንደነቃው ስለው ዋው በሰሎሜ በህትሽ ላይ የማይው ጸጋ አለ ባንቺ ድግም የተለየ ጸጋ ያለው እሺ ጸለየልኝና ሄደ እሺ ከዛ ጸልዮልኝ ሲወጣ የመጡ ዶክተሮች ስዕል እየሳሉ ስፓይና ኮርዱሽን አንነካውም እንደዚህ ልኬድ ነው ፕሊዝ ኢንፌክሽን ከሆነ በጣም እየተባዛ ነው እና ፕሊዝ ይለምኑኛል እምቢ የመጨረሻ ጉዳት በዛን ጊዜ እነ ዶክተሮቹ ምን እንደሆነ ገና አላወቁም ምንም ነገር መድኃኒት የለም ምንም የለም ለመመርመር ነው የሚፈልጉት አዎ ይወስዱኛል ደምና የሚሰጥ ነገር አለ እስካን ውስጥ ያስገቡ ወይ ጌታ ወይ ከባድ ጊዜ ያ ሁለት ሳምንት እኔ እንዲያውም የዊልቸር አልከበደኝም ያ በጣም ከባድ ነበረ እዛ ደግሞ ዲኑ የማጨረሻው ዲን ፍራይዴ መጣ እሺ በጣም ብዙ ሰው እንትን ዶክተሮች በር ላይ አስወጣቸው ሊናገሩ ሲሉ ወጡ አላቸው እና እንደዚህ ቁጭ ብሎ እኔ ማንን ደግማይ ታቃለ ጌታል ኦ እንደዚህ ብርክ ካለና እሺ እኔ ዲን ነኝ ከኔ በኋላ ማንንም አይመጣ ማንንም እንደዚህ ለምንና አናቀም ግን እድሜሽ አሳዘነን ፕሊዝ ይለኝ ለምን አንተ አይኔ ጋር ጠብታለ እሱ ለሱ ለምን አትሰጡኝም እዚ ጋር ምን አታገላለሽ እሺ እና እዚ ጋር ደግሞ ያበጠ ነገር ስለነበረ ለምን እዚ ጋር ልኩድ አትወስዱ እናሱ መርምሩኝ ፓራላይዝ መሆን አልፈልግ አትሆኝም ፓራላይዝ ከዛ ጋር ከዛ እንትን ጋር በሰረሰር ጋር ወይም ስፓይናል ኮርድ ጋር ተወክቶ የሚወደረግ ነገር ብዙ ሰው ፓራላይዝ ያደርጋል ይባል ብዙ ነገር አለ ፍራትም አለ አንዳንዴም እውነት ሆኖ አለ እሺ አዎ እዛ በቃ ዶክተር ላክልኝ ምናምን ነገር ስለው የአይን ስፔሻሊስት የለም ሆናሽ ከዳንዲ ዶክተር ደውሎ ስፔሻሊስት ማታ ላይ መጣ እሺ አንድ ጓደኛዬ ማሚቱ የምትባል እሷም ነበረች እሺ እንት በውልቸር ሩቅ ስለሆነ በውልቸር ላይ አስቀምጠው ወሰዱኝ እና እዚህ ጋር ሲያይ በጣም ፍሉድ ይዟል ኢንፌክሽን ሊያደርግ ነው ጮኸ ገና ሲያየው እሺ ፕሊስ ላማ ፓንቸር ስጪ እኔ መድኃኒት አላዝልሽም ሲለኝ ማሜ ደግሞ በእናትሽ አረ ኤደን ምናምን ስትለኝ ኖ ለክ እንዳገር ቤት ኖ ነግረውት ነው እሺ ትስጥ ምናምን ብለውን አልሰጥም አለ ማታ ላይ መጣ እሺ ሐሳብ መጣልኝ ነገ ጠዋት እዛ ቸርች አለ የ ትዚላ ታች የሚጸለይበት እዛ እሄዳለሁ አልኩ ሄድኩና በር ላይ ልንገባ ስንል በር ላይ ውሃ አለ ለምን እንደዚህ እንዳልኩ አላቀም ውሃው እንደዚህ የነካ ጌታ ሆይ አሁን ጌታ ሆይ ነው ማለት እሺ ጌታ ሆይ እንደዚህ በአይኔ ውስጥ ያስገባ ሐዋርያቶችን ስታጥባቸው የሆነ ውሃ ይሁንልኝ አዶነው ዋይ እሺ እንደዚህ ያርኩ አስገባዋለሁ እየተመላለስኩ 3 ጊዜ እሺ በቁርስ በመሳ በራት እሁድ ደግሞ ጧት እንደምንም ተነስቼ ያ ቁርስ አለ ወይ ተግሉ እሺ እና ልወድቅ ስል ከየት እንደመጣ የሆነ ሰው እዛ ከኔ ጥግ የነበረ መጣ ላክስሽ ምናምን ሲለኝ እሱ ከፈተልኝ እንትን ኮንፍሌክስ ወተት ምናምን ጨምሮ አስቀመጠኝ እዛው ላይ ለተኛ እሺ ደከመኝ ቸርች ለሄድኩ ታችኛው የሚጸልይበት ክፍል ደከመኝ መሄዳችንም ኃይለኛ እንቅልፍ እሺ ህልም ደግሞ እሺ ህልሙ ምንድነው ትዚላችሁ ከሆነ ከዚህ ላይ ነው የሆነ ነገር እየተነሳ እዚህ ጋር ሲደርስ በጣም ነው የሚጨንቀኝ ይሄን ግን የትሞርቅ ነበረች አንደርስታንድ ያደረገችው እነሳ ነበር አዎ ብድግ ነው ማለት ወክ ማረግ አብራኝ ነው የምትነሳ ለሰው አልናገርም እማያቹ በድንግዝግዝ ነው እዚህ ውስጥ የሚጮው ነገር ለማንም ዶክተርም ማለት ስንፍና አትወጣም በቃል አዶን ነው ጌታ ገዘኝ እና ከዚህ ጋር ነው ቅርፊት ይነሳል እንደዚህ እየተነሳ እዚህ ጋር ሲደርስ ወይኔ እቤት ያለው ነው የሚመስለኝ አረ ዶክተሬ ጋር ልሂድ አበሻ ዶክተር ሲሄድ ደረጃ ያለበት ቤት ነው እዛ ጋር ሲደርስ እሱት ሰርግ ሊሄድ እሱት እንትን ኤደን ያምርብኛል ሲለኝ እኔ ታመም ያለው እሱ ብዬ ተስፋ ቆርጬ ዘወርሰል እዚህ በህልሜ የእውነት የእውነት ሁለት ስፔሻሊስት ኤደን እንዴ ነቀውና
ያ ለማፓንቸር ሰጣለሁ። እሺ አዩሽ በጣም ደነገጡ። እሺ ለካ አስፈርመው ላይ ያሰጡኝ ነው። ኦ እሺ እግዚአብሔር ግን ጌታ ግን በህልም አዘጋጀሽ ላንቺ የሚሆንበትን ሰዓት። እሺ እና በህልም ዶክተር እየፈለኩ ነው ተውት በቃ ሰጣለሁ ስል እየተመላለሱ ሙሉ ቀን ነርሶች እንቢ እንዳትይሽ ነገ ተብዬ በማግስቱ ሰጣው። ሰጠሽ ግን ምንም ነገር አላገኙም እዛ ላይ። እሺ ባዮፕሲ እዚህ ጋር የሃፈናውር ነው ያሉት አድኖ ሰዓት እንደነቃ እሱ ጋር ሲወስዱ የኢሚኒው ሲስተም ዲስኦርደር ነው ተባለ። ኦኬ ያን ጊዜ ነገር ተገኘ ከብዙ ስቃይ በኋላ ማለት ነው። ከብዙ ስቃይ በኋላ በጣም ከባድ ነበር። ይሄን ባዮፕሲ ሲወስዱ ለእንትን በማግስቱ ውጤቱ መጣ እና መድኃኒት ዛሬ 11 ላይ ይጀመርልሻል ኮንግራ ነው ተባልኩ። በጣም ነው የሚገርመው ለበሽታ ኮንግራ ተብሎ እና መገኘቱን ነው እነሱ መገኘቱን በጣም ተደሰተ አስቸጋሪ ስለነበር። እሺ ከዛ በቃ ዊልቸር ላይ ተቀመጥኩ ማለት ነው። በዊልቸር ነው እንጂ ምንም መንቀሳቀስ ምንም ነገር አልችልም። እንዴት ነበር እጅሽ እግርሽ ዳጥላ ሰውነትሽ ምን እንደሆነ? እጅ እንደዚህ መታጠፍ አይችልም። ኦኬ በቃ እንደዚህ ጀስት ቀጥ ነው ያለው። በኋላ ላይ ደግሞ መስራት ሲጀምር ደግሞ እንደዚህ ታጠፈ መዘርጋት አይችልም። እንደዛ ነው የሆነው። እግር ሁሉ ነገር እዚህ ጋር እንትን መታሰር አለበት ብራስሌት ላይክ እንደዚህ እንትን ብሏል። እጄ ደግሞ ታስታውሳለህ እንደዚህ ነው መቆም እንደዚህ አይችልም። እና አንገቴ ብቻ ነበረች እንደዚህ ፓራላይዝ ያለው እኮ ልታጁ ምቹ የሰውነት ክፍል ምንም አልነበረሽ ነገር። ይሄ እጅ 100 ኪሎ ነው ማንሳት አትችልም። በቃ ምንም ነገር ማድረግ አልችልም። ከዛ በቃ ፓራላይዝ ሆንኩ ዊልቸር ላይ ኮምፕሊትሊ ተቀመጥኩ። በቃ መንቀሳቀስ ምናምን አልችልም። ሁለት ነርስ ነው ሉክ አፍተር የሚያደርጉኝ። እንደዚህ አስቀምጠኝ ከሄድክ እንደዚህ ነው የምጠብቀው። እንደዛው ነው የምጠብቀው። ነርሶች መጥተው ካላገላበጡኝ ባዝ ማድረግ አልችልም። በጣም የሚገርመው ነርሶችም መጥራት አልችልም። በቃ አይ አም ዴድ። አልካየ ገባ መንገሪና ገና አልካየ ገባ
ውድ የፕሮግራማችን ተመልካቾች፣ እህታችን ኤደን የታመመችበትን ሉፐስ የተባለ የነርቭ ሲስተም በሽታ አስመልክቶ የሕክምና ባለሙያ የሆኑትን ዶክተር አስፈርድ መንገሻን ስለ በሽታው ማብራሪያ እንዲሰጡን ጠይቀናቸው ነበር። ይህንንም ማብራሪያ እንደሚከተለው ሰጥተውናል። ሉፐስ የሚለው ህመም በእንግሊዝኛው ምጻረ ቃል SLE ብለን የምንጠራው ሲስተሚክ ሉፐስ ኤሪቴማቶሲስ ማለት ነው። ክሮኒክ እና የማይድን በተለያየ ጊዜ ደግሞ እየጨመረ በራሱ ሰዓት ደግሞ እየቀነሰ ሀፕን የሚያደርግ የህመም አይነት ሲሆን ይሄ ህመም ደግሞ ብዙም
ወይም ደግሞ ሁሉንም የሰውነታችንን አካል የሚያጠቃ ህመም ነው። መንስኤውን በተመለከተ ይሄ ነው ተብሎ በህክምናው ዓለም የሚታወቅ ነገር ባይኖርም፣ ነገር ግን ጄኔቲክ ሜካፓችን እና አንዳንድ የአካባቢ ሁኔታዎች ወይም ኢንቫይሮንመንታል ፋክተር ብለን የምንጠራቸው እንደ የቫይረስ ኢንፌክሽን የመሰሉ ነገሮች እንዲሁም ደግሞ አንዳንድ ሆርሞናል ችግሮች ህመሙን ለማምጣት መንስኤ ይሆናሉ ተብሎ ይገመታል። የህመሙ መንስኤው ሙሉ በሙሉ መረዳት ባይቻልም፣ ነገር ግን ህመሙ የሚያስከትለው ችግር ሰውነታችን ውስጥ የመከላከያ ኃይላችን ኖርማሊ ከጠላት ሊከላከለን ሲገባ በሰውነታችን የሚፈጠረው የመከላከያ ኃይል የራሳችንን የሰውነታችንን ክፍል ማጥቃት ሲጀምር ይህ ህመም ይከሰታል ማለት ነው። ስለዚህ ኦቶሚዩን ነን ኪረብል ክሮኒክ የሆነ ህመም ነው። እንግዲህ አስቀድሜ እንደተናገርኩት የበሽታው መንስኤ ምንም ባይታወቅ፣ ነገር ግን ከቆዳ ጀምሮ አይምሯችንን፣ ልባችንን፣ አንዳንድ ልባችንን እና ሳንባችንን የሚያቅፉ ስስ የሰውነት አካላችንን እንዲሁም መገጣጠሚያ፣ የአይምሮ ክፍል፣ ኩበት፣ ኩላሊት፣ ሁሉንም የሰውነታችንን ክፍል ዳሜጅ የሚያደርግ ወይም የሚያጠቃ ህመም ነው ማለት ነው። ይህ ህመም በአብዛኛው ሴቶችን ነው የሚያጠቃው። በተለይ ደግሞ እድሜያቸው ከ15 እስከ 35 እድሜ ክልል ውስጥ ያሉ ሴቶችን በማጥቃት ይታወቃል። የሚገርመው ነገር ግን ይሄ ህመም የተለያየ የሰውነታችንን ክፍል ከማጥቃቱ የተነሳ ለሐኪሞች አስቸጋሪ የሚሆነው በሽታውን አይደንቲፋይ ማድረግ ወይም ደግሞ ዲያግኖስ ማድረግ ትልቁ የሐኪሞች ራስ ምታት ነው የሚሆነው። ምክንያቱም የተለያዩ ሰዎች በአንድ በሽታ ነገር ግን በተለያየ ሲምፕተም ፕሬዘንት ሊያደርጉ ስለሚችሉ ማለት ነው። እና አንዳንድ ሰዎች በዚሁ በሽታ በዚሁ ህመም ተጠቅተው አእምሯቸው ታመው ወደ ህክምና ሊመጡ ይችላሉ። አንዳንዶች እንደዚሁ የመገጣጠሚያ አካላቸው በጣም አፌክትድ ሆኖ በመገጣጠሚያ አካል ህመም ምክንያት ወደ ህክምና ተቋም ፕሬዘንት ሊያደርጉ ይችላሉ። አንዳንዶች ደግሞ ሰውነታቸው ከፀሐይ ብርሃን የተነሳ ቆሳስሎ ከቁስሉ የተነሳ ሊመጡ ይችላሉ። ሌሎች ደግሞ በአንዳንድ የሰውነታቸው ክፍል ላይ እንደ ሽፍታ ነገር፣ በተለይ ደግሞ በፊታቸው ላይ ሽፍታ መሰል ምልክቶች ታይቷቸው ወደ ህክምና ተቋም ሊመጡ ይችላሉ። ከዚህም የተነሳ ከፕሬዘንቴሽኑ የተነሳ ሐኪሞች ቶሎ በሽታውን ማወቅ ይሳናቸዋል። ከዚህም የተነሳ ህመምተኛው ለብዙ ጊዜ ሊሰቃይ፣ ህመሙ ከጊዜ ወደ ጊዜ እየተባባሰ ዲያግኖስ ከመደረጉ በፊት አስቸጋሪ ሁኔታ ላይ ሊደርሱ እንደሚችሉ እንገነዘባለን። አስከፊነቱን በተመለከተ ቀደም ብዬ ለመጥቀስ እንደሞከርኩት ይሄ ህመም በጣም ክፉ የሆነ ህመም፣ የማያጠቃው የሰውነት አካል እንደሌለ፣ በህክምናው አባባል ኢንድ ኦርጋን ዳሜጅ ሊያመጣ የሚችል ማለት ኩላሊት ኮምፕሊትሊ ፌል ሊያደርግ እንደሚችል፣ ጉበት እንደዚሁ ፌል ሊያደርግ እንደሚችል፣ አእምሮ እንደ ሲጀር የመሰሉ ነገሮች ሊያመጣ የሚችል ላይፍ ትሪትኒንግ የሆነ በሽታ ነው። ስለዚህ በጣም አስከፊና አደገኛ የሆነ ለሞት ሊያደርስ የሚችል ህመም ነው። ሌላው አስቸጋሪው የዚህ ህመም ምልክት ደግሞ አንዳንድ ጊዜ በራሱ ትንሽ የተሻለ ይመስላል፣ በሌላ ጊዜ ደግሞ በጣም አግራቤት ያደርጋል ማለት ነው። በዚህ በሽታ አጠቃላይ ሰውነታችን ኮምፕሊትሊ ፓራላይዝ ሊሆን ይችላል። ምክንያቱም
አይምሮ ነርቮችንና ሴንትራል ነርቭ ሲስተምን እንዲሁም ደግሞ ፐሪፈራል ነርቭ ሲስተም የሚባለውን የሰውነት የነርቫችንን ክፍል ስለሚያጠቃ ሰዎች ኮምፕሊትሊ ፓራላይዝ ሊሆኑ ይችላሉ። ስለዚህም ከዚህ ችግር የተነሳ ብዙ ጊዜ በሕክምና ሊረዱ ከተረዱም በኋላ የተወሰነ ደረጃ ረሚሽን ሊኖር ይችላል። ሕክምናውን በተመለከተ እንደ ህመሙ አይነት ከቀላል የህመም ማስታገሻ ጀምሮ እስከ ከባድ መድኃኒቶች ለምሳሌ ያህል እንደ ሳይክሎፎስፋማይድ ወይም ደግሞ ፕሪዲሰሎን ተብለው የሚጠሩ ብዙ ጊዜ ለካንሰር የሚሰጡ መድኃኒቶች ነው የሚሰጠው እና ከህመሙ ባሻገር የሚወስዱት ህክምና በራሱ የራሱ የሆነ አሉታዊ ተጽዕኖ አለው። ምክንያቱም የሚሰጠው መድኃኒት ደህናውንም የሰውነት ክፍል ሊያጠቃ ስለሚችል ይህንን ህክምና እንኳን የሚወስዱ ሰዎች የተለያዩ ችግሮች ሊያጋጥማቸው ይችላል። ከኢንፌክሽን ጀምሮ ካንሰር ዲቨሎፕ እስከማድረግ ድረስ ሊደርሱ ይችላሉ። ይሄ እንግዲህ በጣም አስቸጋሪ የሆነ ህመም ነው። በተለይ ደግሞ ኮምፕሊት የሆነ ፓራሊሲስ ጀነራላይዝድ የሆነ ፓራሊሲስ ከሆነ በኋላ ሐኪሞች የተለያየ ህክምና ሊሰጡት ይችላሉ። ግን አንፕሬዲክተብል የሆነ አውትካም ነው ያለው። አስቀድሜ እንደተናገርኩት በመድኃኒቶቹ የተነሳ አንዳንዴም በራሱ ጊዜ ረሚሽን ሊኖር ይችላል። ግን ኮምፕሊት የሆነ ረሚሽን አይኖርም። መድኃኒቱንም ተሰጥቶ ኢንድ ኦርጋን ዳሜጅ በተለይ ካመጣ የዛ ሰው ህይወቱ ራሱ በትልቅ አደጋ ላይ የሚኖረው የሚሆነው። ተጨማሪም ደግሞ የማያጠቃ የሰውነት ክፍል ስለሌለ ፊዚካል ብቻ ሳይሆን ኢሞሽናል ያለው በህመምተኞች ላይ ኢሞሽናል ያለው ኢምፓክት በጣም ቀላል የማንለው ችግር ነው እና ረሚት ሊያደርግ ይችላል። ግን ላይፍ ትሪትሊንግ የሆነ በሽታ እንደሆነ በዛ አካባቢ መናገር መግለጽ ይፈልጋል። እንግዲህ አንድ መረዳት የሚገባን አይደለም፣ ሲስተሚክ ሉፐስ ኤሪቴማቶሲስ በተለምዶ እንደ ቀላል ብለን የምንጠራቸው ህመሞች ራሳቸው ሳይኮሎጂካሊ ያላቸው ኢምፓክት እንዲህ ቀላል አይደለም። በተለይ ደግሞ ኤስኤልኢ ወይም ደግሞ ሉፐስ ብለን እየጠራን ያለነው ይሄ ህመም የማያጠቃው የሰውነት ክፍል ስለሌለ ከራስ ምታት እስከ እያንዳንዱን የመገጣጠሚያ አካላችን ህመም የተነሳ በጣም ከህመሙ የተነሳ ብዙዎች ዲፕረስ የመሆን ቻንሳቸው፣ አይምሯቸው የመታወክ ኃይሉ እጅግ የበረታ ነው ከማንኛውም ህመም የተነሳ። ከህመሙ ባሻገር በህክምና ዘንድ ቶሎ ዲያግኖስ መደረግ ስለሚዘገይ ዲያግኖስ ከመደረጉ በፊት ያለው ጊዜ ራሱ በአይምሮ ላይ ያለው ተጽዕኖ እንዲቀላል ተደርጎ የሚወሰድ ጉዳይ አይደለም እና ከዚህ የተነሳ ብዙዎቹ ዲፕረስ ነው የሚሆኑት። ተስፋ የመቁረጥ ቻንሳቸው እንደዚሁ ይጨምራል። ስለዚህ ምንም ጥያቄ የለውም በዚህ ህመም የሚሰቃይ ወይም ደግሞ የተጠቃ ሰው የዕለት ተዕለት ህይወቱ በጣም አስቸጋሪ እንደሚሆንበት ነው መረዳት ብዙ የሚከብድ አይመስለኝም። ዶክተር አስፈርድ መንገሻ ስለሰጡን ሰፋ ያለ ማብራሪያ በእኛና በተመልካቾቻችን ስም ከልብ እናመሰግናለን። ተመልካቾቻችን የህታችን የኤደንን ቀጣይ የህይወት ምስክርነት በሚቀጥለው ሳምንት ይዘንላችሁ እንቀርባለን። ስለ ተከታተላችሁን እያመሰገንን በሚቀጥለው ዝማሬ የዛሬውን ዝግጅት እንጨርሳለን። መልካም ሳምንት። Yeah.
Yeah.